ማሻአላ ማሻአላ፣ በጣም ደስ ይላል። በጣም በጣም ከምንም በላይ እንደው በጣም ደስ ብሎኛል። ያ ያማረ ተዳር አላህ አርገው ሙሽርነታችሁንም በእናንተም ደስታኝም ተደስቻለሁ። አልሐምዱሊላህ። እንደውም በለጥ ብሎ ከኔ በላይ የተሰማኝ በእናንተ ደስታ ነው። በህይወት ዘመኔ ውስጥ እንደዛ ተደስቻ አላውቅም። አልሐምዱሊላህ። ይሄን ድራገኛን ብዬ እስከመቼም አስቤ አላውቅም። ቢስሚላህ ተብራተና ቁራን ወንጀል ፈዘኔ ተባባልቻችን ከዛሬ ሁለት እንግዲህ የሲራጅ መሐመድ እና የመይሙና እህታችንን የሰርግ ፕሮግራም ደስ የሚል ቅለል ያለ ደረሳ ምን ተሰት ነው ከእነሱ ጋር ምርት ቆይታችን እናደርጋለን። ዶክተር ዘኔ ነበርኩኝ። እንዲሁም ደግሞ ፕሮግራሙን ከጎናችን ሆነን አጠር ደመቅ ሞቅ ያለች ልዩ የሰርግ ፕሮግራም ነች። ምንም ሳይጋነን የትኛውንም ሰው ፋይናንሻል አቅም ሳይጎዳ ለወደፊት ህይወታቸው እንዲያስቡ የሚያደርጉበት ልዩ የሆነ የሰርግ ፕሮግራማችን ነው ማለት ነው። ሰላም ረቱ ለበረካቱ። እንግዲህ የምትመለከቱት በመርካቶ ለሸስራች የሚሆኑ አልባሳቶችን እየመረጥን እየለካን የምናሳየው ቦታ ነው። እንግዲህ እዚህ ቦታ ላይ እንግዲህ የሸስራች ሰርግ ማሻአላህ ደስ የሚል እንደምትመለከቱ፣ ለወደፊትም አጠር መጠን ያለች አላህ በሚወደው መልኩ በአጭሩ ዛዛታ ያልበዛበት ልዩ ፕሮግራማችን ነው ማለት ነው። እስከ ፍጻሜው ድረስ ከኛ ጋር እንድትሆኑ ግብዣችን ነው። ያው እንግዲህ አንዳንድ ጊዜ ሰርጎችን በምትሹ ጊዜ ሐቂቀተን ያለው ሰው ይደግስ ያብላ፣ ግን ረሱሉላህ ሰለላሁ ዐለይሂ ወሰለም ሸሩ ጣዓሚ ሸሩ ጣዓሙል ወሊማ ይላሉ። ከምግብ አስከፊ የሆነውና መጥፎ ምግብ ብሎ ማለት የሰርግ ምግብ ነው ይላሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ምክንያቱም ምንድን ነው ሲባል ምስኪኖች ይከለከላሉ፣ ሀብታሞች እንዲበሉ ይደረጋሉ። በዘበኛ ምስኪኖች በር ላይ ይታገዳሉ፣ ሀብታም ግን መጥቶ ይበላል። ያነውም ላያመሰግንህ ጨጓራዬን አልተስማማኝም፣ ኪዳው ኪዳ አልጫ ነው፣ ቀይ ወጥ ነው፣ ፍሩም ነው ምናምን እያለ ማለት ነው። እና አላህ የሚወዳቸው ምስኪኖችን ግን አምጥቶ ማብላት ለሰርጋችን ሰደቃ ነው። ከብድር ከቅጥር ራሳችን ነጻ አድርገን አላህ በሚወደው መልኩ አጠር መጠን አድርገን እንግዲህ እሳቸው ሼህ ሲራጅ ማለት የሐቂቀተን ቁርአን የሚያቀሩ ኡስታዝ ናቸው። በባህር ዳር አካባቢ ላይ ነበሩ። እርግጥ ወደ ወሎ አካባቢ ናቸው፣ ግን ባህር ዳር ላይ ብዙ ቂራአት አቅርተዋል ምናምን። ከዛ በኋላ ግን ያው እነሆ በአላህ ፍቃድ በሆነ በመስጂድ ኢማም ጉዳዮቹ እንዲመጡ ተደረገ። የሆነ ፕሮሰስ ተጀመረ። ምንም ከእሳቸው በኩል ላይ ብዙ የሆኑ ወጮች አልተጠበቁም። ቤተሰብ በዚህ በኩል የነሱ ቤተሰቦች ብዙ ነገሮችን አዘጋጁ። ይኸው በደስታ ደስ የሚል ጊዜያቶችን ሁሉ እያሳለፉ ይገኛሉ ማለት ነው እና ስለዚህ አላህ ሁሉን ነገር እንዲያስተካክልን ዱዓ በማድረግ አቅማችን የምንችለውን ያህል አድርገን አጠር መጠን ብሎ መብላት ያለበት በልቶ ዒላን መደረግ ባለበት መልኩ ታውቆ እንደዚህ ጥሩ ጊዜ ማሳለፍ ይቻላል ማለት ነው። ሰዎች ግን በብድር ውስጣቸው ከአቅማቸው በላይ አድርገው በብድር ቢጨናነቁ ሰዎች ከዛ በኋላ ሀያታቸው የሚንገጫገጭባቸው ስንት በርካታ ሰዎች አሉና ለዚህ በዚህ አይነት መልኩ ብትሞክሩት መልካም ነው ብዬ አስባለሁ። ያለው ሰው የሚችለውን ያህል ያድርግ፣ ግን አግባቡን በጠበቀ መልኩ ማለት ነው። Yeah, that's the man.
اهلا اهلا وسهلا ومرحبا بكم. اهلا بكم ابرو مرحبا مرحبا بكم. اكاسي ذاچو ترو دي اهلا تكبل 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 يا اهلا وسهلا ومرحبا بكم. عامل متقدم وين ما انت نو مزاجا مران جانت بوتاونا سايت فيلم مرحبا بارك الله لكما وبارك عليكما وجمع بينكما في الخير. يا الله مرحبا بسم الله. أتيناكم ما أتيناكم أرسل متاناتشو متاناتشو بارك الله لكما وبارك عليكما وجمع بينكما في الخير. إن كان دس يالاتشو أسكي دس هانجلز حبيبنا. ما شاء الله ما شاء الله በጣም ደስ ይላል በጣም ማምንም በላይ እንደው በጣም ደስ ብሎኛል ያ ያማረ ተዳር አላህ አርገው ምክርነታቸውን ወለዲ ሷሊያ እልሙንም ዱኑንም ዱንያውንም አላህ ያሰምረው አላህ ሰላም ሰላም አሽሃባ እንዴት ደስ አለ በመይሙና መይሙና ታሪክ ያላ ሴት ነች አልሐምዱሊላህ አልሐምዱሊላህ ሰላም አለይኩም ወራህመቱላሂ ወበረካቱ አለይኩም ሰላም ወበረካቱ በጣም ደስ ይላል አብዱል ባሲት ዶክተር አብዱል ባሲት በእናንተም ደስታንም ተደስቻለሁ። አልሐምዱሊላህ እንደውም በረጥ ብሎ ከኔ በራይ የተሰማኝ በእናንተ ደስታ አልሐምዱሊላህ ደስታ ይግረዝላችሁ። አብሮ አላህ ያሳድገን በጣም ደስ ይላል። አላህ የሚያመሽ ፍቅር አላህ ያድርግልን። አሚን አሚን። መይሙና ማዛ ተቆል የምትያልሽ ነይ በህይወት ዘመኔ ውስጥ እንደዛ ተደስቻለሁ አላውቅም። አልሐምዱሊላህ ይሄን ድላገኛን ብዬ እስከመቼም አስቤ አላውቅም። አልሐምዱሊላህ ይሄን ድል በማግኘቴ በጣም ደስተኛ ነኝ። አልሐምዱሊላህ ብዙ ፈተናዎችን አሳልፌያለሁ። ያአላህ ከብዙ ፈተናዎች እስከ ሞት ድረስ የሚያደርስ ፈተና ተፈትኛለሁ። አልሐምዱሊላህ ረብል ዓለሚን በቃ በህይወቴ በጣም እንደዛሬው ቀን ደስ ብሎኛ ያውቀ ያ ከሪም አልሐምዱሊላህ ለምን ከብዙ ከሞት ተረፌ እዚህ መምጣቴ ትልቅ ለቤተሰቦቼ ትልቅ ደስታ ነው። ሱብሃንአላህ ሁሉችም ይሁን በቃ እንዲሁ ዝምብሽ ከምትሞች ይሻልሻልኝ ዝምብሽ ከምትሞች እና እስኪ አግቢና የሚሆነ ይሆናልኝ ምንም ስራ ባይኖረው ምንም ችግር የለውም ለሲበኝ በቃ ላላህ ብዬ ነው እኔ በቃ ምንም ነገር አይኖርም ምንም ነገር የለውም ለሱ አንዳንድ ጥያቄዎች አቀረብኩለት ግን በቃ ዝንብ ያለ መፈታተን ነው እንጂ ያድርጋል ብዬ አይደለም። ግን እሱን በቃ ለምን በትክክል ተወጥቶታል? አዎ በጣም ተወጥቶታል። አላሁ አክበር። ፈተናዎችን አልፏል። መሰናክሉ ብዙ ነበር ብዙ ነበር። ብዙ ያሰናከለህ ቦታ ነበር? በጣም በጣም ከበድ ያለ ጥያቄ እየመጣብኝ ሊሆናል ብዬ ሳልጠረጠር እንደው በገጠመኝ የመጣ ነው ብዬ ሳል በጣም ታስቦበት የመጣ ጥያቄ መሆኑ ከበድ ብሎ ያሳሰበኝ ተወክለን ወዲ አላህ በማድረግ ጥያቄውን ፈተናውን እንዲያልፍኩኝ አላህ ዘንድ ያውቃለሁ። አልሐምዱሊላህ እሷ ጋር ተገናኝቼ ፈተናዬን ማለፌንና መውደቄን ማረጋግጥበት ቀን መቼ ይሆን ብዬ ነበር ዛሬ ይሄው ፈተናዬን ተወጣሁት። አልሐምዱሊላህ ድል ተጎናጽፈናል። وجعل بينكم مودة ورحمة በመካከላቸው እዝነትን ፍቅርን አላህ አደረግን ይላል። ባለስዳሮች ላይ ምናልባት እስከዛሬ ውስጣችሁ ላይ በተውቃችሁ ህይወት ውስጥ ላይ ትንሽ የውዴታም የፍቅርም ብልጭ ድርግም የሚሉ ነገሮች ነበሩ። ከዚህ በኋላ ደግሞ የማይጠፋ وجعل بينكم الله ነው የሚያርገው። እናንተ ባትፈልጉ እንኳን ያረጋል እንኳን ፈልጋችሁት وجعل بينكم مودة ፍቅርንና ورحمة እዝነትንም ጭምር ያደርጋል። በተዳር ህይወት ውስጥ ላይ መወዳና ረህማ ሁለቱ ካልተቆራኘ ከባድ ነው። በእዝነትም ወይ በፍቅርም ብቻ አይኖርም። ሁለቱም ተቆራይተው ሲገኝ የአላህ እዝነት አለ። እናም እንግዲህ ሀያታችሁ ያማረ የተዋበ እንግዲህ ለወንድሞቼ ለና አህመድ አረፋው ይدرس ይሄን ቪዲዮ አዎ ለና አወል ሰይድ ይدرس ለና ኻሊድ ሰይድ እና ለና ኑር ሁሴን እንዲያውት በአብዱል ባሲት ዶክተር አብዱል ባሲት ዘይድ ኢንሻአላህ ዓለም ላይ ምክንያት አዎ ቪዲዮአችን ቢተዋወቅልን በጣም ደስ ይለኛል ማለት ነው። ምክንያቱም እኔ ብዙ ፈተናዎችን ባህር ዳር እንኳን ዙሪያ አመጣ ሁለት አመት ተፈትኛለሁ በሷ ምክንያት ማለት ነው። አላህ ፈተናን አጥምቶ አግርቶልኛልና መጨረሻ ላይ አልሐምዱሊላህ ረብላ አልሐምዱሊላህ ግንባሯል አልহামዱሊላህ በጣም ደስ የሚል ጊዜ አሳልፈናል። ወደ ማረፊያችሁ ጥሩ ጊዜ እንድታሳልፉ እንግዲህ ምኞታችን ነው። መልካም ጊዜ። ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ።
ሹክርላ ክብራትና ክብራን ዲሬክተር ዘነት ሲባባልቻችን የፕሮግራም ይደርሳችሁ የሲራጅ መሐመድና እንዲሁም የመይሙና አድናቂዎች በሙሉ እንዲሁም የደስታቸው የዛሬው ለት ፕሮግራማቸው የደስታ ተካፋይ ሆናችሁ በሙሉ እንኳን ደስ ያላችሁ መብሩክ ባረከላሁ ለኩማ ወባረከ አለይኩማ ወጀማዕ በይነኩማ ፊል ኸይር በዛሬው ለት ኢንሻአላህ እንግዲህ ደስ የሚሉ ጊዜያቶችን ከቤተሰቦቻቸው ጋር አሳልፈን መዝናኛ ቦታዎችም እንዲሁ ወዲያ ወዲህ ራሳችንን ዘና ፈታ አድርገን ረሱላህ ሰለላሁ ዐለይሂ ወሰለም ወሊ አህሊከ ዐለይከ ሐቅ ለቤተሰቦች ደስ የሚል ጊዜ ስጣሉ ዘና ብለን ቤተሰቦቻቸው ጋር ወሊ ነፍስከ ዐለይከ ሐቅ ራሳቸው ደግሞ ብቻቸው ለነፍሳቸው ጊዜ ስጣሉ እስካሁን ከቤተሰቦቻቸው ጋር ጥሩ ጊዜ አሳልፈዋል ማለት ነው። ይሄኔ የአጠር ያለች የውሏችን የሰርጓን ፕሮግራም ሳደርስ ቆይቻለሁ። መልካም ጊዜና መልካም ፕሮግራም እንዲሆንላችሁ ተመኘው። ወኢላ ሊቃኢና ኸር ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ።